ስድስተኛው ሀገራዊ ጠቅላላ ምርጫ ከተጠናቀቀ በኋላ ተፎካካሪ የፖለቲካ ፓርቲዎች ጠቅላላ ጉባኤ እንዲያካሂዱና የሰነድ ማሻሻያ እንዲያደርጉ በተጠሩበት መሰረት ዛሬ ለጉባኤው አስፈላጊ የሚባሉ ጉዳዮችን ለማጽደቅ ተገናኝተዋል። ፓርቲዎቹ ከዚህ በፊት ለብሔራዊ ምርጫ ቦርድ አባሎቻችንና የፓርቲ መሪዎቻችን እየታሰሩብን ነው በሚል ያቀረቡትን ቅሬታ መሰረት በማድረግ ብሔራዊ ምርጫ ቦርድ ምላሽ ሰጥቷል። በምላሹም በተለያዩ ክልሎች የፖለቲካ ፓርቲ አመራሮችና አባሎቻቸው መታሰራቸውን ገልጿል። ያለ ፍርድ የታሰሩ ሰዎች በፌዴራል ፖሊስ ማቆያ ያሉ ሰዎች ምናልባት ትላንት ከትላንት ወዲያ የተጣራ ነገር አይደለም። ሳምንት ያለፈው ከሳምንትም በላይ የሆነው ነው። እዛ ውስጥ ያሉ ሰዎች ያውቃሉ። ፍርድ ቤት ቀጠሩ የላቸውም እና ተስማምተዋል። እንደ ኮሚቴ እኛም ነግረናቸዋል። ቅሬታውን መሰረት በማድረግ ከምርጫ ቦርድ፣ ከቅሬታ አቅራቢው ፖለቲካ ፓርቲና ከገዢ ፓርቲው ጋር በጋራ ቡድን ተቋቁሞ እስረኞችን ለማስፈታት ጥረት ሲደረግ ቆይቷል። በርካታ እስረኞች መፈታታቸውን ያነሱት ዋና ሰብሳቢዋ፣ ነገር ግን አሁንም ያለምንም ፍርድ በእስር ላይ የሚገኙ እስረኞች መፈታት እንዳለባቸውም ገልጸዋል። ማንም በምንም አይነት ወንጀል ተጠርጥሮም ወንጀልም ፈጽሞም ቢሆን ፍርድ ቤት መቅረብ አለበት። ፍርድ ቤት ቀርቦም ወይ ቀጠሮ ይሰጠዋል ወይ ተፈርዶበታል ወይ ይግባኝ እያለ ነው። ህግ የሚያውቀው ሂደት ውስጥ ነው መቆየት ያለበት። ኮሚቴውም ይህን ሀሳብ ላይ ይስማማል። በተለያየ መዋቅር በፌዴራልም በክልልም ደረጃ እንደሚከታተሉ ወኪሉ ገልጸውልናል። ኢትዮጵያ የዲሞክራሲ ምህዳርን ለማስፋት መድብለ ፓርቲን ለማጠናከር የጀመረችውን ጉዞ የሚያደናቅፉ በርካታ ግለሰቦች አሉ። ይህ ደግሞ ለሀገሪቱ የዲሞክራሲ መሻሻል ጎታች ምክንያት ሆኗል የሚሉት ያነጋግርናቸው የፖለቲካ ፓርቲ ተወካዮች ናቸው። እንደ መንግስት ይህን ለምን አላደረክም እያል በፓርቲ ደረጃ አንጠይቀውም፣ ግን በአብዛኛው ወደ ክፍለ ሀገር ስንወርድ፣ ወደ ዞን ወረዳ ስንወርድ ይወራረሳልና ፓርቲው በችግሮቹ መካከል ኢንቮልቭድ ነው። ስለዚህ ከብልጽግና ፓርቲም ጋር እየተነጋገር እንደ ጋራ ምክር ቤት አባል ችግሩን በጋራ እየፈታ እንዲሄድ ብዙ ነገሮችን ሰርተናል። አሁን እኛንም ችግር ገጠመን። ምርጫ ቦርድ በዚህ ጉባኤ አካሂዱ እያለ ነው። የእኛ አባላት ታች ያሉት መታሰር ብቻ ሳይሆን በቀን ሁለት የሚፈርሙ አባላት አሉ። በቀን ከከተማዋ እንዳይንቀሳቀሱ ጉባኤ እንዴት ይካሄዳል? አሁንም ቢሆን ብልጽግና ፓርቲ ችግር ያለበት ከወረዳ አንስቶ እስከ ክልል ድረስ ነው እንጂ ሌላ ያለው በፌደራል ደረጃ ያለው የፓርቲው አመራር ጥሩ አካሄድ እየሄደ ነው። እንግልት አለ የሚለው ነገር እኔ እንደ ይላሉ አይደለም ማወራ። እኔ አራት ወር ታስሬ ነው የወጣሁት እና ይሄ በተለይ ከዚህ በኋላ ከአስቸኳይ ጊዜ አዋጁ ተከትሎ በርካታ ዜጎች ናቸው የታሰሩት። የፖለቲካን አስተሳሰብ ለማቀጨጭና የሀሳብ ልዩነት እንዳይዳብር አሁንም የሚሰሩ አሉ የሚሉት ተፎካካሪ ፓርቲዎቹም በፌዴራል ደረጃ የተለያዩ ማሻሻያዎችን አድርጌያለሁ የሚለው ገዢ ፓርቲ እስከ ወረዳና ቀበሌ ድረስ በመውረድ ማሻሻያዎችን አጠናክሮ መስራት ይጠበቅበታል ይላሉ። አዲሱ ትውልድ ቦታውን መጥቶ አልያዘም። በኢህአዴግ ጊዜ የወረዳ አስተዳዳሪ የነበረው፣ በኢህአዴግ ጊዜ ካድሬ የነበረው፣ በኢህአዴግ ጊዜ አመራር የነበረው ዛሬም አመራር ነው። ያ ደግሞ ቦታውን እንዳትነጠቅ ስለሚፈልግ በሌሎች ፓርቲዎች ላይ ተጽዕኖ ያደርጋል። ካድሬዎቹ ከታች ያሉት ፈጻሚዎቹ በፍጹም አልገባቸውም። የለውጡ ሀሳብ ምን እንደሆነ አልገባቸውም። እንደዛ እንደተቸከሉ እንደ ኢህአዴግ ዘመኑ እየሄዱ ነው ያሉት። ይሄ ደግሞ ፓርቲዎች ህዝባቸውን የማንቃት በዲሞክራሲያዊ መንገድ የመንቀሳቀስ መንግስትን የማገዝ ፍላጎታቸውንና ችሎታቸውን ሁሉ ገድቦታል። በሀሳብ ልዩነት ምክንያት ብቻ ይሄ የዲሞክራሲ መሰረት ነው። ዲሞክራሲው ደግሞ ተግባራዊ እንዲሆን በሀገራችን ብልጽግና ትልቁ ድርሻ አለው፣ ገዢ ፓርቲ እንደመሆኑ። ግን ያንን የማይገነዘቡ ብዙ ስላሉ በዛ መልኩ በጣም ብዙ በደል እየደረሰ ነው። ለሀገሪቱ የዲሞክራሲ ግንባታ ሲባል ከተፎካካሪ ፓርቲዎችም የሚሳተፉ ግለሰቦችን በማካተትና የተለያዩ ለውጦች እንዲመጡ ገዢው ፓርቲ አበክሮ እየሰራ መሆኑንና በሀገሪቱ በአንዳንድ አካባቢዎች የሚታየውን የፖለቲካ ፓርቲዎች ቅሬታና አቤቱታ ለመፍታት በትብብር እየሰራን እንገኛለን ይላሉ። አቤቱታ ያቀርባሉ። ለማጣራት በጋራ ጥረት አድርገናል። እየተረዳ ነው። አንዳንዱ ክስ እና አቤቱታ ያልተገባ ሀቅ ያልሆነ ይቀርባል። ሌላው ደግሞ አንዳንዱ ደግሞ እውነት ሆኖ ይገኛል። እውነት ያልሆነውን እየለየን ከእውነቱ እውነቱ የሆነውን ደግሞ እንደ ፓርቲ በጋራ ከምርጫ ቦርድም ጋር ከእነሱም ጋር በመሆን እንዲፈታ እያደረግን ነው። በርካታ ሰዎች ተፈተዋል። አንዳንዱ ደግሞ የተፈቱት ደግሞ ስህተት ስለሆነ ሳይሆን
ሲታሰሩ የነበረበት ሁኔታ ስለተቀየረ ነው። ስለዚህ በእኛ እምነት ይሄ ችግር መፍትሄ ያገኘ ነው። የፖለቲካ ምህዳሩን ለማስፋትም በተዋረድ የተለያዩ ስራዎችን እየሰሩ እንደሚገኙም ተናግረዋል። አሁን ላይኛው ነው ታችኛው ነው ሳንል በአጠቃላይ ብልጽግና ውስጥም መንግስት ውስጥም ከፍተኛ ለውጥ አለ፣ ግን ያልተቀየረ ነገር መቀየር ያለበት ነገር አለ። ስለዚህ እኛ የተቀየረውን ይዘን የጎደለውን ደግሞ እያየን እንሞላለን ማለት ነው። አሁን እዛ ላይ እጅ መጠቆም እዚህ ላይ ሳይሆን ዋናው ዴሞክራሲ ያስፈልጋታል አገራችን። ዴሞክራሲ እንዲጠናከር ደግሞ የመድብለ ፓርቲ ስርዓት መጠናከር አለበት። የመድብለ ፓርቲ ስርዓት የምትገነባው ጠንካራ ነፃ የሆኑ ፖለቲካ ፓርቲዎች እንዲያድጉ እንዲፈጠሩ በመፍቀድ ነው።